የአማራ ክልል ጤና ቢሮ የጤና አገልግሎቱ ፍትሐዊና ተደራሽ እንዲሆን ለማድረግ እየሰራ መሆኑን አስታወቀ። ቢሮው ተላላፊና ተላላፊ ያልሆኑ በሽታዎችን ለመከላከልና ለመቆጣጠር በትኩረት እየሰራ መሆኑን ገልጸዋል። ትዝታ መኮንን ተጨማሪ አላት። የአማራ ክልል ጤና ቢሮ የጤና አገልግሎቱን ፍትሐዊ የሆነና ተደራሽነቱን ጠብቆ ጥራት ያለው አገልግሎት ህብረተሰቡ እንዲያገኝ በሩብ ዓመቱ ተግባራትን በትኩረት ሲሰራ መቆየቱን የአማራ ክልል ጤና ቢሮ ምክትል ቢሮ ኃላፊ መልካሙ ጌትነት መግለጫ ሰጥተዋል። በቢሮው የሰው ሀብት ልማቱ የተሟላ እንዲሆን እየተሰራ መሆኑንም ተናግረዋል። ህብረተሰቡ አማራጭ የጤና አገልግሎት እንዲያገኝ የሙያ ብቃት ማረጋገጫ ምዘናን አሟልተው ለመጡ ለአዲስና ለነባር ተቋማትና የጤና ባለሙያዎች ፍቃድና እድሳት መሰጠቱን ገልጸዋል። ለ121 እድሳት ለ3904 ለባለሙያ በአዲስ ለ2493 እድሳት ለ2019 ባለሙያዎች ፈቃድ ሰጥተናል፣ አድሰናል ማለት ነው። ተላላፊ ከሆኑ በሽታዎች አንዱ የሳንባ ነቀርሳ በሽታ ስርጭትን ለመቆጣጠር እየተሰራ መሆኑም ተገልጿል። ከ4000 በላይ የሳንባ ነቀርሳ ታካሚዎች እየታከሙ እንደሆነና መድኃኒት የተላመደ ቲቢን ለመከላከል በትኩረት እንደሚሰራም ምክትል ቢሮ ኃላፊው ተናግረዋል። ታማሚዎችን ፈልጎ ማከም ዋነኛው ጉዳይ ሲሆን አሁን በዚህ ሩብ ዓመት 4916 የሚሆኑ ከቅዳችን 69% የሚሆኑ የቲቢ ታማሚዎችን አግኝተን እያከምን ያለንበት ሁኔታ ነው ያለው። እዚህ ፕሮግራም ላይ ሁለት አስቸጋሪ ነገሮች አሉ። አንደኛው የበሽታው ባህሪ የሚተላለፈው በአየር ወይም በትንፋሽ ስለሆነ የስርጭት መጠኑ ትልቅ ያደርገዋል። ሁለተኛ ደግሞ በሽታው መድኃኒት እየተለማመደ የመጣበት ሁኔታ ነው ያለው። በዚህ ሩብ ዓመት እንኳ ብቻ ብናይ 24 የሚሆን መድኃኒት የተላመደ የቲቢ ታካሚዎችን ያገኘንበት ሁኔታ ነው ያለው። የመመርመሪያ መሳሪያዎችን የሕክምና ሂደቱን ማበልጸግ ማዘመን ይጠይቃል። ለሱ የሚያስፈልጉ ጉዳዮችን እየሰራን ያለንበት ሁኔታ ነው ያለው። የኤችአይቪ ኤድስ ስርጭት በኢትዮጵያ የአማራ ክልል 31% የሚሸፍን ነው። በክልሉም ከ160,000 በላይ ዜጎች ኤችአይቪ በደማቸው ውስጥ ይገኛል። በሽታውን የመከላከልና የመቆጣጠር ስራውም ትኩረትን የሚሻ ጉዳይ ሆኗል። ተቀዛቅዞ የቆየውን የበሽታውን ስርጭት ለመከላከልና ለመቆጣጠር በትኩረት እንደሚሰራ በመግለጫው ጠቁመዋል። መከላከሉ ላይ በፊት የነበረውን ጫና የነበሩ ጠንካራ ስራዎች የቀነሱት ቢሆንም መግቢያ ላይ እንዳልኩት አሁን ላይ የተቀዛቀዘ ሁኔታ ነው ያለው። እንደ ክልል በልዩ ትኩረት የመከላከሉ ስራ ላይ ዘንድሮ እና ለቀጣይ ዓመታት በልዩ ሁኔታ የምንሰራበት ጉዳይ ነው ያለው። እሱን ለማስጀመሪያ ያህል በሚቀጥለው እሁድ ኮምቦልቻ ከተማ ላይ የዓለም ኤድስ ቀን የምናከብር ይሆናል። ይሄ በእኛ ሀገር ለ36ኛ ጊዜ የሚከበር ነው። በዓለም ለ37ኛ ጊዜ የተከበረ ነው። ይሄም በዓል እንደ ማስጀመሪያ እናዘው እንጂ የቀጣይ ተከታታይ ስራችን አድርገን በቀበሌ ድረስ የምንሰራበት ነው የሚሆነው። የጤና ቢሮ ምክትል ቢሮ ኃላፊ አቶ መልካሙ ጌትነት በተለያዩ ችግሮች ውስጥ ነው ህብረተሰቡን የጤና አገልግሎት እንዲያገኝ ሲሰሩ ለነበሩ የጤና ተቋማትም ምስጋና አቅርበዋል። ለቀጣይ ጊዜያትም የጤና ባለሙያዎቹ በጽናት ሊያገለግሉ እንደሚገባ አሳስበዋል።